በትላንትናው ዕለት የነበረው የምንዛሬ ዋጋ በጥቁር ገበያ በከፍተኛ ሁኔታ ጨምሮ ብዙዎች እየተነጋገሩበት እየዋለ ሲሆን ይህም ጭማሪ በሰዓታቶች ልዩነት የሚለዋወጥ መሆኑ ይታወቃል ዛሬ ሐምሌ 19 2016 ዕለተ ጁምዓ የምንዛሬ ዋጋ በጥቁር ገበያ ዛሬስ ጨመረ ወይስ ቀነሰ አብረን የምንመለከት ሲሆን ሰሞኑን በከፋ ዞን ላይ የደረሰው የመሬት መንሸራተት በርካታ ዜጎቻችንን ህይወት የቀጠፈ ሲሆን እጅግ ቅስም የሚሰብረው ደግሞ ከአንድ ቤተሰብ አስራ ሟቾችን መስማታችን በሀዘን ጽልመት ተጋርዶብናል ታዲያ በየትኛውም አለም ዳርቻ የምትኖሩ ውድ ኢትዮጵያ ልጆች ይህ ሀዘን የሁላችንም ሀዘን ስለሆነ በተቻለን አቅም በጸሎትም ሆነ በድዋ ከጎናቸው በመቆም ግዴታችንን እንወጣ ለሟች ቤተሰቦችም መጽናናትን እየተመኝን በዛሬው ዝግጅታችንም የአስራአምስት ሀገራትን ሐዋላ ምንዛሬ መረጃ ብቻ ወደ እናንተ የምናደር ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ ላይክ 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን ማትርሱ ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል እንግዲህ በትናንትና ዕለት የነበረው የምንዛሬ ዋጋ በጥቁር ገበያ በከፍተኛ ሁኔታ ጨምሮ እንደነበር መረጃዎችን ወደ እናንተ ማድረሳችን ቢታወስም በዛሬ ዕለትም የተለያዩ ብሮች ላይ በመጠኑም ቢሆን ቅናሽ የታየዋሉ እንዲሁም ደግሞ የተወሰኑ ሀገራት ላይ ጭማሪ ያሳየዋሉ እኛም እንግዲህ በእናንተ ጥያቄ መሰረት የአረብ ሀገራትን የምንዛሬ መረጃ በማስቀደም የምንጀምር ሲሆን እንግዲህ በትናንትናው ቪዲዮ ላይ በሰጣችሁት ሀሳብ መሰረት የጆርዳን ዲናር እንዲቀድም ጠይቃችኋል ታዲያ የእናንተን ጥያቄ መሰረት በማድረግ በዛሬ ሁለትም እንግዲህ ከጆርዳን ዲናር በዛሬ ሁለት ምንዛሬ የምንጀምር ሲሆን ለቀጣይ የትኛው የቅደም የእናንተ ድምፅ የሚወስነው ይሆናል በዛሬ ሁለትም ከተለያዩ ዌብሳይት ረገጽ ላይ ባገኘ ነው መረጃ መሰረት አንድ የጆርዳን ዲናር አንድ መቶ ብር ሳንቲም ሲመነዘር አንድ መቶ የጆርዳን ዲናር አስራ የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትናንት ከነበረበት የ አምስት ሳንቲም ቅናሽ ማሳየቱን ተመልክተናል ሌላው የኳታር ሪያል ነው በዛሬ ሁለት እንግዲህ አንድ የኳታር ሪያል ሰላሳ ብር ሳንቲም ሲመነዘር አንድ መቶ 192 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው እንግዲህ የአሜሪካ ዶላር ነው በዛሬ ሁለት አንድ የአሜሪካ ዶላር 116 ብር ከ46 ሳንቲም ሲመነዘር 100 የአሜሪካ ዶር 11646 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንት ከነበረበት የምንዛሪ መረጃ የ52 ሳንቲም ቅናሽ ማሳየቱን ተመልክተናል ሌላው እንግዲህ የስዊስ ፍራንክ ነው በዛሬ ሁለት ፍራንክ 132 ብር ከ32 ሳንቲም ሲመነዘር 100 የስዊስ ፍራንክ 13232 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የሳውዲ ሪያል ነው በዛሬው ለት እንግዲህ አንድ የሳውዲ ሪያል 31 ብር ከ ሳንቲም ሲመነዘር 100 የሳውዲ ሪያል 3104 የኢትዮጵያ በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው በዛሬው ለት እንግዲህ አንድ የዱባይ ድርሃም ብር ከ71 ሳንቲም ሲመነዘር ድርሃም የኢትዮጵያ በጥቁር ሲመነዘር ውሏል ማለት ነው ሌላው የቻይና ነው በዛሬው ውለት አንድ የቻይና ብር ወርቅ ሳንቲም ሳንቲም አንድ መቶ የቻይና ይሁን 1610 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የአውስትራሊያ ዶላር ነው በዛ ለት አንድ የአውስትራሊያ ሳንቲም ሲመነዘር 100 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው በመንዛሬ ደረጃ የአለማችን ቁጥር እንዲሆነችው የኩዌት ዲናር 380 ብር ከ ሲመነዘር ዲናር 8,080 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ይሮ ነው በዛሬው 1 ብር ከ ሳንቲም ሲመነዘር የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው እንግዲህ የእንግሊዝ ፓውንድ ነው በዛሬው ለት 1 ፓውንድ ስተርሊ 149 ብር ከ95 ሳንቲም ሲመነዘር 100 ፓውንድ ስተርሊ 1995 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የእስራኤል ሻኪን ነው በዛሬ አንድ የእስራኤል ከ77 ሳንቲም ሲመነዘር የእስራኤል ሻኪል ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው እንግዲህ ዲናር ነው በዛሬ ሁለት አንድ ዲናር 309 ብር ከ01 ሳንቲም ሲመነዘር ዲናር የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከዌብሳይቱ ያገኘነው መረጃ ያመላክታል ሌላው የካናዳ ዶላር ነው አንድ የካናዳ ዶላር 84 ብር ከ26 ሳንቲም ሲመነዘር መቶ የካናዳ ዶላር 8426 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው እንግዲህ ለዛሬ ያቀረብኩላችሁ የምንዛሬ መረጃ ይህንን ይመስላል ቪዲዮ ላይክ ላይክ ሸርሽ እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረመቱላሂ ወበረከቱ